በአየር ጥቃት ቆስሎ እየደማ ወደ ትልቁ የትግራይ ሆስፒታል የመጣው አንድ ህፃን ልጅ ዶክተሮቹ ፋሻና በደም ስር የሚሰጥ መድኃኒት በማጣታቸው ህይወቱን እንዳለፈም ሮይተርስ አስነብቧል። ይህ የዕለት ተዕለት የትግራይ ዶክተሮች ገጠመኝና የብዙ የትግራይ ህፃናት እጣ ፈንታ ሆኗል። የአይደር ሪፈራል ሆስፒታል ዶክተሮች ለሮይተርስ በሰጡት ቃል ለወራት በዘለቀው መንግስታዊ የሰብአዊ ድጋፍ ክልከላም ከፍተኛ የሆነ የመድኃኒት እጥረት ችግር ማጋጠሙን ገልጸዋል። የሞት ሰርቲፊኬት መፈረም የቀን ተቀን ስራችን ሆኗል ያሉት ዶክተሮቹም እስካሁን ድረስ በውል የታወቀ 117 ሞት ማስተናገዳቸውን ገልጸዋል። ይህ የሞት ቁጥር የተስተናገደው መታከም በሚችሉ በሽታዎች ሲሆን በመሰረታዊ መድኃኒቶች እጥረት ምክንያት እየተከሰተ ነው። 90% የትግራይ ህዝብ ለአስቸኳይ ሰብአዊ ድጋፍ ተዳርጓል ያለው ዘገባው 90% የሚሆኑ የትግራይ የጤና ተቋማት ከስራ ውጭ ስለመሆናቸውም ዶክተሮቹን ዋቢ አድርጎ ዘግቧል። የአይደር ሆስፒታል ባለ 500 አልጋ ሆስፒታል ሁሉም ነገር እንዳለቀበት ገልጾ በምግብ እጥረት የሚጠቁ ከአምስት ዓመት በታች ህጻናት 41% ደርሰዋልም ብለዋል። በዚህ ጉዳይ ላይ መልስ ለማግኘት የዜና ምንጩ ሮይተርስ የደወለላቸው የፋሽስት ቡድኑ ሰዎች መልስ እንዳልሰጡት ጠቁመዋል። በትግራይ የኮሚኒኬሽን ችግር በመኖሩ የተሟላ መረጃ ለማግኘትና ያለውን ችግር ለመገንዘብ አስቸጋሪ ቢሆንም የትግራይ ዶክተሮች መንግስት በፈጠረው ክበባ ምክንያት ከፍተኛ የጤና ዘርፍ ቀውስ ማጋጠሙን ገልጿል ሲል ቢቢሲም ዘግቧል። የአይደር ሪፈራል ሆስፒታል ዶክተሮችና ሌሎች የጤና ባለሙያዎች በጋራ ባወጡት መግለጫ 9 ሚሊዮን ህዝብ የሚያገለግለው ሆስፒታል ከአንድ ዓመት በፊት 82% የነበረው የመድኃኒት ክምችቱ አሁን ላይ ወደ 17% ማሽቆልቆሉ ገልጸዋል። በዚህም ምክንያት ጊዜ ያለፈባቸው መድኃኒቶች መልሰው እየተጠቀሙ ቢገኙም ይህም እያለቀ በመሄዱ ዶክተሮቹ የታካሚዎቻቸውን ሞት መጠባበቅና ከእነሱ ጋር አብሮ ማልቀስ የየቀኑ ልምዳቸው ሆነዋል። በመሆኑም ዓለም አቀፉ ማህበረሰብ ችግሩን ለመፍታት የበኩሉን እንዲያደርግ ጥሪ አቅርበዋል።